Teşekkürler herkese. Ben teşekkür ederim. Zeynep Hanım'la ikinci sekreri böyle hızmet ederiz. Bölüm Kulu Burhan Arifayeni, Nabildin Yusuf Kasan, Zahri Beyabık Ziyabir, İmna Rızci, Gurey Fidik Umaççuz ve Gider Kapılar Çözüm Zırvi, Bilir Kristiyan Tekabila, Fırriyatçuğun, Betırriyatçuğun Masamarat, በእግዚአብሔርና በእግዚአብሔር ፊት ቃል ኪዳን ለማድረግ ነው። ለዚህ ታላቁ ነገር ያበቃችሁ እግዚአብሔር በነገር ሁሉ የተመሰገነ ይሁን። አሁን ጥያቄ ጠይቃችኋለሁ፣ በምናገረው ነገር ከተስማማችሁ አዎ ቃል እገባለሁ በማለት ትመልሱልኛላችሁ። ክብር ለአምላካችን ይሁን። በመጀመሪያ ወንድሜን ኩሉ ብርሃን ረፋኤልን ጠይቃለሁ። ኩሉ ብርሃን አርፋይኔ በእግዚአብሔርና በእነዚህ ምስክሮች ፊት በወቷ ኢትዮጵያ ሚላ ቤተክርስቲያን መሰረተ እምነትና መተዳደሪያ ደንብ ታማኝ በመሆን የወቷ ኢትዮጵያ ሚላ ቤተክርስቲያን ምዕመናንን በመንፈሳዊ ሕይወት ለማሳደግ እንደ እግዚአብሔር ቃል በማስተማር በመምከር ምሳሌ በመሆን በማበረታታት መንጋውን ክስተት ትምህርትን በመጠበቅ ወንጌልን በመስበክ ቤተክርስቲያንን በማስፋት ቤተክርስቲያንን በማነጽ አገልግሎትን በእግዚአብሔር ጸጋ በትጋት ለመፈጸም ቃል ትገባለህ? አዎ ቃል እገባለሁ። አሁን ደግሞ ፍሮሜኒን ጠይቃለሁ። አንጂ ፍሮሜኒ ኪያኒ ባለቤትሽን ኩሉ ብርሃን አርፋይኔ እግዚአብሔርን በመታመን እንደ እግዚአብሔር ቃል ምዕመናንን ለማስተማር ለመምከርና ለመጠበቅ በሚያደርገው ጥረት ሁሉ በእግዚአብሔር ጸጋ ከእርሱ ጎን በመሆን በአገልግሎቱ ልትደግፊው አብረሹ ለመቆም ቃል ትገቢያለሽ? በመቀጠል ወንድም ዮሴፍ ካሳን ጠይቃለሁ። ዮሴፍ ካሳ በእግዚአብሔርና በእነዚህ ምስክሮች ፊት በወቷ ኢትዮጵያ ሚላ ቤተክርስቲያን መሰረተ እምነትና መተዳደሪያ ደንብ ታማኝ በመሆን የወቷ ኢትዮጵያ ሚላ ቤተክርስቲያን ምዕመናንን በመንፈሳዊ ሕይወት ለማሳደግ እንደ እግዚአብሔር ቃል በተሰጠ ኃላፊነት አምልኮን በማደራጀትና በማስተማር በመምከርና በማበረታታት መንጋውን ክስተት ትምህርት በመጠበቅ ወንጌልን በመስበክ ቤተክርስቲያንን በማስፋትና በማነጽ አገልግሎትህን በእግዚአብሔር ጸጋ በትጋት ለመፈጸም ቃል ትገባለህ? አዎ ቃል እገባለሁ። ሶችን አንባለው አንስሮን ምዕራፍ 5 ቁጥር 12 እና 13 ወንድሞች ሆይ በመካከላችሁ የሚደክሙትን በጌታ የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለሰራችሁ በፍቅር ከመጽናት ይልቅ ታከብሩ። ሽማግሌዎችን ይልቁን በመስበክና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል። መጽሐፍ የሚያበራየው መሪ አፍራትሰ ደግሞ ለሰራተኛ ደመወዙ ይገባዋል ይላልና እነዚህን አገልጋዮች እግዚአብሔር የሰጣቸውን እነዚህን አገልጋዮች በደስታና በመከራቸው በሚያልፉበት የአገልግሎት የሕይወት መንገድ እንደ እግዚአብሔር ቃል ልትቀበሏቸውና ልትረዷቸው በተጠሩበት አገልግሎት እንዲያገለግሏቸው አገልግሎታቸውን የተባረከ እንዲሆን በጸሎት ከጎናቸው በመሆን ልትረዷቸው በእግዚአብሔርና በዚህ ጉባኤ ፊት ቃል ትገባላችሁ። ቃል የምትገቡ ከሆነ ፈቃደኝነታችሁን በመቆምና በማጨብጨብ እንድታስታውቁ እጠይቃለሁ።
ጉባኤው ይነሳና እጆቹን ወደ እነሱ ዘርግቶ እግዚአብሔር እነዚህ ወገኖቻችንን በእውነት እንዲባርክ እንጸልያለን። እግዚአብሔር አምላክ የተመሰገነ ይሆን። ሁላችንም እጆቻችንን ዘርግተን አብረን እንጸልያለን። ጌታ የተመሰገነ ይሆን። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ ስለሰጠን ስለእነዚህ አገልጋዮች በወጡበትና በወረዱበት እግዚአብሔር አምላክ ሆይ፣ ነገር ሁሉ ስትሰራቸው ስትጠቀምባቸው እነሱንም ስታበጃጃቸው ቆይተህ ዛሬ ደግሞ ጌታ ሆይ ለዚህ ቤተክርስቲያን ክብር አድርገህ ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ የተሰጡን እነዚህን አገልጋዮች ለአንተ በጌታ በኢየሱስ ክርስቶስም እንለያቸዋለን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም እነዚህን ባሪያዎችን ጌታ ለጠራቸው ስራ በጌታ በኢየሱስ ስም እንለያቸዋለን። የዘላለም አምላክ እግዚአብሔር ጌታ ሆይ በእውነት በዘመናቸው በቀሪ ዘመናቸው ሁሉ አንተን በክብር እንዲያገለግሉ እግዚአብሔር አምላክ ሆይ በሕይወታቸው በኑሯቸው እግዚአብሔር አምላክ ሆይ ሁሉ አንተ እንድትጠቀም በኢየሱስ ስም እንጸልያለን። ሰው ለሰው አደራ ይሰጣል። ለታመኑ ልጆች ለዘላለም ክንዶች እነዚህን ባሪያዎች ለአንተ አሳልፈን እንሰጣለን። እግዚአብሔር አምላክ ሆይ ወደ እነዚህ ባሪያዎች የሚወረወር የአጋንንት አሰራር የጨለማ ስራ በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሆን። በጌታ በኢየሱስ ስም በልጆቻቸው ላይ በኑሯቸው ላይ በሕይወታቸው ላይ በጤናቸው ላይ ያለ ክፉ ነገር ሁሉ ጌታ የተነጣጠረ የአጋንንት ስራ በኢየሱስ ስም የወደቀ ይሆን። የጨለማ ስራ ሁሉ በኢየሱስ ስም የተመታ ይሆን። ጌታ ሰው ለሰው አደራ ይሰጣል። ለታመኑ ልጆች ለዘላለም ክንዶች እነዚህን ባሪያዎች ለአንተ አሳልፈን ሰጠን። ጌታ ሆይ ምን እንልሃለ? ከዘላለም እስከ ዘላለም ስም ይባል። ዛሬ አንተ ስለከበር በሕይወታቸው ላይ ክብር ስለመጣ እናመሰግናለን። ሮይ ከዘላለም እስከ ዘላለም ስም ይባል። ምን እንልሃለ? ከዘላለም እስከ ዘላለም ስም ይባል። ክብር፣ ምስጋና፣ ታላቅነት፣ ዘላለማዊነት፣ ግርማዊነት፣ ልዑልነት ለታላቁ ስም ይሆን በኢየሱስ ክርስቶስ ስም። እስቲ በመንተራ ይጠራ
ይህንን አገልግሎት በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ይህንን ክህነት እባርካለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 5 ያለው በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመ እየታገስክና እያስተማርክ ዝለፍ፣ ገስጽም፣ ምከርም። ሕይወት የሚገኝበትን ትምህርት በማይታገሱበት ዘመን ይመጣልና። ነገር ግን ጆሮአቸው የሚያሳግር ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትህን ፈጽም። ለዚህም እግዚአብሔር ይርዳችሁ። አሜን። ፊታችሁ ወደዚህ ታደርጋላችሁ። ክብር ለአምላካችን ይሁን። ወንድም ሁሉ ብርሃን አረፋይኔ እና ወንድም ዮሴፍ ካሳን ዛሬ ጃንዋሪ 29 2022 በእግዚአብሔርና በዚህ ጉባኤ ፊት ቃል ኪዳን ገብተዋል። እኛም ይህንን ሹመት እንባርካለን። ስለዚህም ከዛሬ ጀምሮ ፓስተር ሁሉ ብርሃን አረፋይኔ እና ፓስተር ዮሴፍ ካሳን
እግዚአብሔር አምላክ ተመሰገነ ይሁን። አሁን ደግሞ መጀመሪያ ፓስተር ኩሉ ብርሃን አጭር ነገር ይነግረናል። ቀጥሎ ደግሞ ፓስተር ዮሴፍ ቁጭ እንላለን በየቦታችን፣ እነሱ ደግሞ እንሰማለን። የአምላካችን እግዚአብሔር ስም ብሩክ ይሁን። የሚያስደንቀኝ ነገር ፈጣሪ የሆነው እግዚአብሔር
መድኃኒቴ የሆነው እግዚአብሔር እረኛዬ የሆነው እግዚአብሔር እርሱ ዛሬ የደረስኩበት ቦታ ላይ እንድደርስ የሰራበት መንገድና አሰራሩ በጣም ያስደንቀኛል። አደራረጉ ወደር የለው። ስለዚህም ዛሬ ከሁሉም በፊት ባለፍኩበት መንገድ ሁሉ ከኔ ጋር በመሆን የደገፈኝን የረዳኝን የመከረኝንና የመራኝን አምላክ እርሱም ምድርና ሞላዋን የሰራ የዘላለምን መንገድ ለሰው ልጆች ያዘጋጀና በፍቅሩ ሁላችንን የማረከንን መልካሙን ሥራ ለማድረግ በልጁ በክርስቶስ ኢየሱስ የፈጠረንን ልዑል እግዚአብሔርን አመሰግናለሁ። ከዳዊት ጋር በመሆን አቤቱ ሥራ እጅግ ብዙ ነው፣ ሁሉን በጥበብ አደረግ እላለሁ። ከዳዊት ጋር በመቆም ሥራ ግሩም ነው፣ ኃይልን ብዙ ሲሆን ጠላቶች ዋሹብህ እላለሁ። አሁንም ከዳዊት ጋር በመቆም አቤቱ በሥራ ደስ አሰኝተኛልና በእጅህም ሥራ ደስ ይለኛልና አቤቱ ሥራ እጅግ ጥልቅ ነው እላለሁ። ሐሳብህም እጅግ ጥልቅ ነው እላለሁ። አሁንም እንደገና ከዳዊት ጋር ቆሜ አቤቱ አምላኬ ያደረግከው ተአምራት ብዙ ነው፣ ሐሳብህንም ምንም የሚመስለው የለም፣ ባወራው ብናገርም ከቁጥር ሁሉ በዛ እላለሁ። ከጳውሎስ ጋር አብሬ በመገረም የእግዚአብሔር ባለጠግነትና ጥበብ እውቀቱ እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለው። በሌላ የእንግሊዝኛ ቨርዥን በእንደዚህ አይነት ሁኔታ አስቀምጦታል፣ እቅዱን የሚያከናውንበትን ምስጢራዊና ገራሚ የሆነውን መንገዱን ማብራራት መግለጽ የሚችል ሰው ማን ነው? ልቤ ውስጥ ቀረ። ያም ደግሞ ቆላሲስ 3:23-24 ጀነራላይዝድ በሆነው መንገዱ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት፣ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና፣ የምታገለግሉት ጌታ ክርስቶስ ነውና። ፐርሰናላይዝ አድርገው ሁሉ ለሰው ሳይሆን ለጌታ እንደምታደርጉ የምታደርገው ሁሉ በትጋት አድርግ፣ ከጌታ የርስትን ብድራት እንድትቀበል ታውቃለህና፣ የምታገለግለው ጌታ ክርስቶስ ነውና። ኢንተርናላይዝ ታደርጎ ይህንን ቃል እኔ ሁሉ ብርሃን አረፋይ ነኝ፣ ለሰው ሳይሆን ለጌታ እንደማደርግ የማደርገው ሁሉ በጨመረ ትጋት አደርጋለሁ። ከጌታ የርስትን የማገለግለው እርሱ ጌታ ክርስቶስ ነውና። ምናልባት ይህ ነገር መደረግ የነበረበት ድሮ ነው፣ በዚያ ጊዜ ነበር የምንል ካለን ትክክለኛውን ጊዜ የሚያውቅ እግዚአብሔር ብቻ እርሱ በትክክለኛው ጊዜ ነገሩን ውብ አድርጎ ሰርቷልና አሁንም ክብር ምስጋና ለእርሱ ይሁን። አሜን። ሰዎችን ማመስገን እፈልጋለሁ። በጣም ሪስኪ ቢዝነስ ነው ስም መጥራት፣ ግን ሪስኩን ወስዳለሁ። በሕይወታችንም ሆነ በአገልግሎታችን ለምናገኘው ስኬት፣ ከወደቅንበት ለመነሳታችን፣ ከደከምንበት ለመበርታታችን፣ ባዘንበት ለመጽናናታችን፣ በአጠቃላይ ለመቆማችን ምክንያት እንዲሆኑ እግዚአብሔር የተጠቀመባቸውና እግዚአብሔር የሰጠን በአጠገባችንና በዙሪያችን ያስቀመጣቸው ሰዎች በሕይወታችን ምዕራፍ ውስጥ አሉ።
በጣም ደስ ይለኝ ነበር እህቴ ወይኒ እዚህ ብትኖር ሰመረግናለ። ወይኒ ሰናይት ባለቤቴ ፍሮዊኒ እኔ እና ባለቤቴ ማድረሳቸው የህይወት ምዕራፎች አሉ። በአንደኛው ላይ እነዚህ ሶስት እህቶች ታሪካቸው ተጽፏል። በዚያ የህይወት ምዕራፍ አብረውኝ በመቆም ስሜቴን ጉዳቴን ተጋርተዋል። እግዚአብሔር ይባርካቸው። ባንዶ ጋሽመሌ ጋሽመለሰ ደጉ እግዚአብሔር ባንተ ላይ ያለውን ዓላማ ሳይፈጽም አያልፍም። ቅድም ሰምታችሁታል ፓስተር ደረጃ እድሜ በገፋበት ጊዜም ቢሆን ይፈጽመዋል። ይህ ወቅት በጣም ከባድ ወቅት ነበር የነበርኩበት ወቅት ይመስለ ታንኪ ጋሽመሌ የለም እዚህ ሊያየው ይችላል። ወንድሜ ወርቅነህ በሚገርም ሁኔታ በጣም ነው ሰርፕራይዝ ያደረገኝ። ይህን ሰሞን ሶስት አራት ጊዜ ተገናኝተናል። እንደማይመጣ ነግሮኛል። ሰመር እንደሚመጣ ነው ነገር ቀላል ፕራንክ ሲገባ በጣም በትንሽ ጨዋታ ነው ያልኩት። ከወንድሜ ወርቅነህ ጋር ብዙ ጊዜዎችን አሳልፈናል። አንድ ኦፊስ ውስጥ ብዙ ጨዋታዎች፣ ብዙ ጸሎቶች፣ ብዙ የእግዚአብሔር ቃል ቀደም እዚህ ወጥቶ ሲናገር እንደገና ወደ አቴንስ ነገራችን ነው ያስገባል። ግን ይሄ ፕሮሰስ ደግሞ ሲጀመር ብዙ እናወራ ነበርና ለሰጠኸኝ ምክር ለሰጠኸኝ ጋይዳንስ እግዚአብሔር በጣም ይባርክህ። ታውቃለህ አንተንም ውዷ ባለቤትህን ማሸኑን በጣም እንደምወዳቸውና እንደማከብራቸው። ዮናስ በዚህ የክህነት ስርዓት ላይ ለመገኘት በታላቅ ደስታና ጉጉት ብዙ ነገር ሰውተህ በዚህ ስለተገኘ በጣም አመሰግናለሁ ወንድሜ፣ ታናሽ ወንድሜ ዮናስ። እግዚአብሔር በሕይወት ያከናወነውን ሳስብና ሳያደራረጉን አደንቃለሁ። በተለያዩ መንገዶች ሶርስ ኦፍ ኢንስፓይሬሽን ሆነህኛልና እሱን ታዘህ ስለምትኖረው ኑሮ ምስጋናው ከእርሱ ቢሆንም እኔም ታንኪዩ እልሃለሁ። ማለት መካከላችን አለች ኮሚኒቴ ወንድማችን የሆነ እዚህ እንዲገኝ ሁኔታዎችን ሁሉ ስላመቻቸሽ እና ስለዚህ ፕሮግራም በሰማሽበት ጊዜ ያለምንም ማወላው ለመገኘት ወስነሽ በዚህ በመገኘትሽ በጣም አመሰግናለሁ። እግዚአብሔር ይባርክሽ። በዚህ ስፍራ ብዙ ነገራችሁን ስሙታችሁ ከተለያየ ቦታ የመጣችሁ አላችሁ። ወንድሜ ጌቶ እዚህ ትኖራለህ ብዬ ያልጠበቅኩም። ፓስተር ጌታቸው እነጌትሽ ያሉ እነሰመረ እንግዲህ በኋላ ይኖራል ማአት ሰው ያልጠበቁት ስለመጣችሁ በአገልግሎታችን በብዙ ስለደገፋችሁ እግዚአብሔር ይባርካችሁ። ፓስተር ደረጀና ሽማግሌዎች አይ ነው ጊዜ እንደወሰድኩ ብለን መጣለ አጣለ። ጆሲ እንዴት ነው? ሰላም ነው? ከጆሲ ጋር ሁልጊዜ ሰላም ነው። ፓስተር ደረጀና ሽማግሌዎች ከእናንተ ጋር ሶስት ስብሰባ ነበረኝ። ሁለት ከእኔ ጋር አንድ ባለቤቴ ባለችበት። በእነዚህ ስብሰባዎች ሁሉ በእኔ ላይ እና ስለ እኔ ስለተናገራችሁት መልካም ማበረታቻ ቃል አመሰግናለሁ። እንደ ምክራችሁም ደግ መጋቢ ሆኜ ለመመላለስ መጠራቴን ለማክበር የእግዚአብሔር ጊዜ እንደሆነ ለማስተዋል በፊትም እንደምታውቁኝ በፍቅር ለመመላለስ በተከፈተው ማንም ሊዘጋው በማይችል በር ገብቼ ለመሰማራትና ለእግዚአብሔር ክብር ሁሉን ለማድረግ ቃል እንደገና እገባላችኋለሁ። አሁኖቹ ማገዶቻችንና ፓስተራችን ወንድም መጋቢ ደረጀ በእግዚአብሔር ማደሪያ ቤት እንዴት እንድትመላለሱ አውቃችኋልና የዚህን ሰዎችን ወደ አገልግሎት የማምጣቱን ሂደት በስርዓትና በአግባብ ስላከናወናችሁ እኔም አመሰግናችኋለሁ። ጉባኤውም እንዲያመሰግናችሁ ወንድሜ መጋቢ ደረጀ ከአንተ ጋር በአንድ ቀንበር ተጠምደን እንድናገለግል ያለምንም ገደብ ወይም ዊዛውት ኤኒ ሪዘርቬሽን ለእኔ ለወንድሜ መጋቢ ዮሴፍ ልብህን ስለከፈትክና ይህ ሂደት ከጀመረበት ጊዜ አንስቶ
ይህች ቀን እንድትመጣ አለማቋረጥ ስላሳየኸው ትጋትና ስለብዙ የማበረታቻ ምክሮችህና ድጋፍን በጣም አመሰግናለሁ። እግዚአብሔር ባለፉት ጥቂት ሳምንታት በፊት ላይ ይታይ የነበረው ከልብ የወጣ ደስታ ኤክሳይትመንት በጣም ደስ የሚል ነበር። ስለ ሁሉም አገር እግዚአብሔር ይባርከን። የእንግሊዝኛው ጉባኤ አማርኛ ይሰማሉ፣ በኋላ ግን እመጣለሁ በሚችሉት ቋንቋ። የእንግሊዝኛው ጉባኤ አባላት እኔ በእነሱ ከተገለገልኩት በበለጠ እነሱ በእኔ ከተገለገሉት በበለጠ እኔ በእነሱ ተገልግያለሁ። ከእነሱ ጋር ባሳለፍኩት 5 ዓመታት በአክብሮትና በፍጹም ደስታ አብሮኝ በመስራታቸው በጣም ላመሰግናቸው። ከዚህ ካሳለፍነው ሳምንት ጀምሮ ለእኔና ለወንድሜ መጋቢ ዮሴፍ ያሳዩት አቀባበል የሚገርም የሚደንቅ ነው። ቤተ ክርስቲያናችን የደረሰችበትን ደረጃን በማሰብ ደስታቸውን በተግባር እየገለጹ ያሉ ኢንግሊሽ ኮንግሬጌሽን አባላት ወጣቶችና አዋቂዎች እግዚአብሔር ይባርካቸው። ትልቅ መንፈሳዊ የበረከት ወንዝ ከወጣቶቻችንና ከአዋቂ ወጣቶቻችን መካከል መፍሰስ ጀምሯል። ይህን በሙላት የምናይበት ጊዜ ደግሞ ሩቅ አይሆንም። አቤት ፍሎራማ ተረሳ፣ ይህን ጉባኤ አይዘጋም። ፍሬ ተረሳ ለማን ነው? ምንም ነው ዛሬ ደስታ ወደ ግድ የለው። ምናልባት አንደኛው ሚዜ ነው ወይ ማለት ነው። እግዚአብሔር እኔን ለመደገፍ ብቻ ሳይሆን እኔን ለመስራትም ለመምራትም ለማስተማርም ከጎን ያደረጋት በጣም የምወዳት የማደንቃት እግዚአብሔር የሰጠኝ የኑሮ አጋሬ ነች ፍርዬ። ትጋቷ፣ ጥንካሬዋና ብሩህ የሆነው አእምሮ ያስገርመኝ። የተገናኘነው እግዚአብሔርንና ሕዝቡን በማገለግልበት ጊዜ ነው። አንድም ቀን ለእግዚአብሔር ስራ እንዳልሮጥ ይዛኝ አታውቅም። ለአራት ዓመት ወደ መጽሐፍ ቅዱስ ትምህርት ቤት ሄጄ በነበረበት ወቅት የነበራትን ስራ ትታ ምቾቷን ሁሉ ሳታስብ በጊዜው ህፃናት የነበሩትን ልጆቻችን ይዛ ተከትላይ መምጣቷ ለአገልግሎቴ ትልቅ ድጋፍ መሆኗን ያሳያል። ይህ ብቻ አይደለም፣ ከጊዜ ውስንነት የተነሳ የማልፎ ነገር ቢኖርም ጠቅለል ባለመልኩ ባለፍኩበት መንገድ ሁሉ በቀጠመኝ አስቸጋሪ መልካሙን ነገር ሁሉ አብራኝ በመቆም እዚህ ለመድረሴ በዋናነት እግዚአብሔር የተጠቀመባት የዋህና ብልህ መልካሙን ሰው ነች። ዛሬ በዚህ ጉባኤና በእግዚአብሔር ፊት በቤተሰቦቼም ፊት ላመሰግናት እወዳለሁ። በኩል ባሰማራኝና በተሰጠኝ ኃላፊነት ላይ በሚገባና በታማኝነት በመቆም ሰውና በእግዚአብሔር ፊት ስራዬን አሳምሬ ለመስራት እተጋለሁ። ከዚህ በተረፈ ከመጋቢ ደረጀና ከመጋቢ ዮሴፍ ጋር የማገልገል እድል በማግኘቴ በጣም ደስ ብሎኛል። ልቤ ለእናንተ ክፍት ነው። ለቤተ ክርስቲያናችንና እግዚአብሔር በቤተ ክርስቲያናችን ስለሚሰራው የወንጌል ስራ ብሩህ ዓመታት ከፊታችን ይታየኛል። ያሳየን ላይ ለመድረስ ሁላችን በአንድነት ተነስተን ልንሰራ ይገባል። እርሱ የሰማይ አምላክ ያከናውነልን። So grateful to God, and I am humbled by His every mysterious way of working in my life. Yes, through it all, I have learned to trust Him. It's true that I am forever grateful to Him, but I give praise to Him who has chosen me not only to be His son,
but to be his faithful and fruitful servants. There is one undeniable truth in ministry. Those who serve humbly, faithfully, committedly, and with love are the one who experience the grace and the power of God more closely. That's what I have seen while I have been working with my Ethiopian Evangelical Church English congregation. You guys are the best. In many ways. Yes, you make me look young and you make me sound young too. Yeah. You are my sons and daughters. By that to be told, by that to be told, by that to be told. You are my sons and daughters. I'm grateful to God for the joy he has shown me in your life because of the steps our church is taking by building up a pastoral team. But I'm not a celebrator. But we have Christian action at God. It's indeed a milestone both for our Amharic and English congregation. You are part of the church of today. You are my friends. You are my team in God's field. I thank you for your diligent job in ministry. I specifically would like to thank you for your recent and absolute sacrifice of your time and energy to work on Pastor Joseph and my office. That was a project you gladly took over. That is amazing and commendable. Thank you, our event team, and local ministry team, event team in Nepal. Thank you, our event team of our English congregation, for coordinating this, and thank you for all our students who took a part in this project. The good God who originated and orchestrate everything in our life and our ministry. Bless you richly. I love you guys. Kaziga, Lemondon, Wendemel, Magari, Joseph, Wendezidarana, Kasih itu, sebisa.
ጊዜ ሊሰጥ ለያለ ገጥቶ ለአበቀ በጣም ትወልጅ ከዚያ ለጻሉ ትይዛ አሜን። ፓስተርነት ነው አንድ ሰው ብሎ ስሙ ፓስተር ከሌለ ሰው ተወርቷል። ፌስቡክ ላይ ስማችሁ ፊዘርስ ላይ ፓስተር ብላችሁ ብትጽፉ ማለት ነው ፓስተር ከሌለ ሰላም ላይ ይችላል። ስሙ ሲምፕል ነው። ወደ ስራው ሲመጣ ነው ከባድ እና እግዚአብሔር ወደ ወንድ የሆነ ውስጥ እያስገባል እንደሆነ ፊላርኩ ነው። እዛ ጋ ቆሜ እናቴ ዛሬ ጉባኤ ውስጥ ብትሆን እንዴት እንደምትሆን እያሰብኩ በጣም ስራ ልጆኝ በየጠዋት እየተነሳች እያሻሸች ጌታዊ ልጆቼና ያርግ እያች ታሪክ ሰው ነገር ሌላ ትልቅ ሸክም ላይ እንዲሆን ታሪክ ችላና ጌታ ኢየሱስ ይባርካት። አሁን ጻፍ ከማለት የተነሳ ግን አንድ ጊዜ ሳስለጥስ ልጻፈው ሊሆን
በጣም የተወደደ ፓስተር ፓስተር ይወጣሉ ወደ ካተራው ለማገልገል በጣም ድለኛ ነኝ። እግዚአብሔር ከዚህ ቸርች ጋር ጠብቶኛል። እንግዲህ እግዚአብሔር ያሰበው በሕይወታችን ፈጽሟል ብዬ አምናለሁ። በጣም ድለኝነት ይሰማኛል። የእግዚአብሔር ስራ መስራት ድለኝነት ነው። ከዛ በመቀጠል ኳየሮቹ በጣም ነው የምወዳችሁ። በጣም የጌታ ነገር ያለባቸው ኳየሮች ናቸው ያሉትና በቃ ድሮ አብሬያቸው የኖርኩ ነው የሚመስለኝ። ሁሉንም በጣም ነው እግዚአብሔር ስለነሱ ማመሰግነው። ኤቢቢ ሶ አሜዚንግ። በጣም እዚህ ቤት በጣም ታለንት የሆኑ ሰዎች አሉ እና ለእነሱ እግዚአብሔርን አመስግኑ። መዝሙር ከመጀመሪያ በፊት ደግሞ ማቀው ፓስተር ደግሞ ፓስተር ማየት አለ እና ጌታ ኢየሱስ ይባርክ። ያሬድዬ ሂዊዬ በቃ ቤተሰቦቼ ናቸው ሁሉም እና ከኪችነር ድራይቨር ሆኖ የመጡት እና ጌታ ኢየሱስ ይባርካችሁ። በጣም ወዳችሁ በጣም ማተባቸው ምስክርነት ብቻ በመስጠር ፈልጋለሁ። ማለት እግዚአብሔር ህይወት ይቀጠልል ያለ ሰው ይህን ነገር ሳነግራችሁ መውረድ ስለሌለብኝ ነው። ብዙ ቸርች ይህን ምስክርነት እመሰክራለሁ፣ ግን እዚህ መስሬ ስለማላውቅ ነው ዛሬ ለመመስከር የማስበው። በእናቴ ያው እንግዲህ ልጅ ሲወለድ ሁሉም ሰው እንደሚያለቅስ ሁሉ በእናቴ ማህፀን ውስጥ ሆኜ ወደ 7 ወር 8 ወር ይሆናል እና መውቀጫ እየተወቀጠ እኛ ቤት ቆሎ ይሸጥ ነበር፣ እየታሸገ ይሸጥ ነበር። መውቀጫ እየተወቀጠ እንደንገት መውቀጫው እንትን ሽል ብሏት ማተር ስትወርቅ ያ መውቀጫ ሆዷ ላይ ይመታል። ከመታት በኋላ ወደ ሆስፒታል ስትሄድ ውስጥ ያለው ጽንስ ሞቷል። እኔ የመሰለ የሚያምር ልጅ ደስ ልጅ ሞቷል አሉ እና ከዛ በኋላ አባቴና እናቴ እንትን ተጀመረ። በቃ ዶክተሩ ይውጣ ተብሏል እና መውጣት አለበት ነው። እሷ ደግሞ አይ አይሞትም ዮሴፍ በህይወት አለ ብላ እንግዲህ ፕሮፌሰር ማለት ጀመረ። ኢየሱስ ጌታ እና ብዙ ጊዜ ከእናቴ ጋር ቸርች ሄዳሉ። ሄድም አልቆ ለምንድን ነው ገና ቸርች እንደዚህ ዘይት መጣና ገና ከበር ላይ ገና ምንም ሰው ምናምን ኮሰምን ችግር የለባት እየሮጠች መታ ነጠላዋን ሸረባ አርጋ ከዛ ወደዚህ ከዛ ወደዚህ መስለ ምንም ነገር ነው ማይመስላት እና እኔ ደግሞ ደስ የማይለኝ ለምንድን ነው እሷ እንደዛ ሆና ክብሯ ተናበካ ወደዛ ወደዚህ ስትል በጎሪት የሚያይብኝ ብዙ ሰው ስላለ እናቴ ለምን እንደዚህ የታይሻብኝ ይመላታል። ጓደኛ አላት እና እንደዚህ ቀጥካሽ ቀጣለች። በጣም ስትባረካ ሰው አታጨበጭ ብዙ ምስክሮች ሊኖሩ ትችላላችሁ። እግዚአብሔር ያደረገላችሁ ነገር መደበቅ የማትችሉ ኢየሱስ ያደረገላችሁ ነገር መሸፈን የማትችሉ ዳዊት በዛ በታቦት ፊት እንደዛ የሚሆነው ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም አትርሺ ስለሚሆን እያንዳንዳችሁ ብትጠየቁ እግዚአብሔር ያደረገላችሁ ትልቅ ነገር አለ። እግዚአብሔር ባመሸበት ይባርካል። እግዚአብሔር በባመት ሆ ጌታ ኢየሱስ ይባርካችሁ። በጣም የማመሰግነው እንግዲህ ፓስተር ጌታ ያክብር። ዛሬ ደስ ብሎኛል። በብዙ ነገር ሰርፕራይዝ ሆኛለሁ። እግዚአብሔር መልካም ነው። እዚህ ቤተክርስቲያን ያሉ ምእመናት ሁሉ ማመስገን እፈልጋለሁ። ሲመጣችሁ ሁላችሁ ጌታ ኢየሱስ ሲባርካችሁ የተገለጠ ፍቅር የሚታይ ፍቅር አይቻለሁ። እግዚአብሔር ያክብራችሁ። ተባረኩ።